በህይወታችን ለውጥ ለማምጣትና እድገት ለማምጣት ምን ማድረግ እንዳለብን በሀገራችን የሚሆን በቤተክርስቲያናችን በሰው ልጆች ሁሉ ዘንድ የበረከት ሰዎች እንድንሆን ምን ማድረግ እንዳለብን የምናይበት ትምህርት ይሆናል። ይህም ለእያንዳንዳችን በህይወታችን የምንመኘውን ጫፍ ለመድረስ ወደምንመኘው ተራራ ለመውጣት የሚጠቅም የእግዚአብሔር መልእክት ነው። ብዙ ጊዜ ሰዎች ህይወታቸው እንዲለወጥ በተለያየ መልኩ የሚጠቀሙት ብዙ አይነት ነገር ይኖራል። በምድር ላይ የተጠኑ ጥናቶች አሉ። የሰው ልጅ ራሱን እንዴት መለወጥ ወይም ደግሞ ሰክሰስ የምንለው አንድ ትልቅ ደረጃ ላይ ለመድረስ ምንድን ነው ማድረግ የሚገባኝ በሚለው ዓለም ብዙ ለፍቷል። በጣም ብዙ ጥናቶች ይካሄዳሉ። ሰው በግሉ አንድ ደረጃ መድረስ ይችላል። በቤተሰቡ አንድ ደረጃ መድረስ ያስባል። ልጆቹ ትልቅ እንዲሆኑለት፣ ትልቅ ቦታ እንዲደርሱለት ያስባል። ሀገሩ ትልቅ እንድትሆንለት የሚመኝ ቅን ሀሳቢም አለ። ሰዎች ሁሉ ደግሞ የበረከት ሆነው እንዲያድጉ የሚመኝ ትልቅ ሀሳብ ያለው ሰው አለ። በአጠቃላይ ግን ለውጥ ለማምጣት እድገት ለማምጣት የበረከት ህይወት እንዲኖረን ለማድረግ እግዚአብሔር ለኢያሱ የነገረው ዛሬ ለእኔና ለእናንተም ትልቅ ትምህርት የሚሆን ሀሳብ ነው። ስለዚህ የትምህርታችን ርዕስ እንዲከናወንልኝ ምን ላድርግ በሚል ሁኔታ ነው የምናየው። እንዲከናወንልኝ ምን ላድርግ? ይህንን በስነ ምግባር በግብረ ገብነት ትምህርታችን መንፈሳዊ ኑሮና እድገት ህይወት በሚለው በዛ ውስጥ የምናየው አስተሳሰብ ነው። ሰዎች ሁልጊዜ ጥሩ ደረጃ ለመድረስ ይመኛሉ። የማይመኝ ኖሮ አይደለም። ሁሉም ተማሪ እኮ ትምህርት ቤት ገና አንደኛ ክፍል ሲገባ አያውቀውም። እዛን ጊዜ ትምህርት ቤት ነው፣ ዝም ብሎ መሄድ ነው። ሁለተኛ ክፍልም ሶስተኛ ክፍልም ብዙ ነገር የሚገባው የለም። ሰባተኛ ክፍልም ስምንተኛ ክፍልም ሆኖ ለቤተሰብ የሚማር የሚመስለው ሰው ይኖራል። ወደ ዘጠኝ ሲሄድ ከዛ ማሰብ ይጀምራል። ወደ አስራ አንደኛ ክፍል ሲደርስ ፈተና አለ ዩኒቨርሲቲ መግባት። ከዛ ደግሞ ዩኒቨርሲቲ ከገባ ደግሞ የስራ ሁኔታ ይታየዋል። ስራ ሊዝ ነው ብሎ ያስባል። እግዚአብሔር ቢሆን ቢቀናው እንደ ድሮ አሁን ባለው ደግሞ ከዩኒቨርሲቲ ወጥቶ ስራ ላይ ያገኝ ይችላል። እንዲህ አይነት ጊዜ ላይ ነው ያለ ነው። በምንም ይሁን በምንም መንገድ ግን በመማርም ይሁን ባለመማር፣ የተማረ ብቻ አይደለም ሳይማር ትልቅ ደረጃ የሚደርሰው ይኖራል። በሁሉም ነገር ላይ ግን እንዴት ነው እኛስ በመንፈሳዊ ህይወታችን ይህን ትምህርት ስናይ እንዳልኳችሁ ስጋዊ ኑሮንም እናያለን መንፈሳዊ ህይወትንም እናያለን። እና በስጋዊ ህይወታችሁ የምትመኙት ብዙ ነገር ይኖራል። በመንፈሳዊ ህይወታችን አንድ ነገር ነው የምንመኘው፣ መንግስተ ሰማያት ገነት መግባት ነው። ከቅዱሳን ሀገር መግባት ነው። ከቅዱሳን ጋር ባላገሮች መሆን ነው። እነ አብርሃም እነ ይስሐቅ እነ ያዕቆብ እኮ በጣም ባለጸጎች ነበሩ። የምድሩ ሀብት እጅግ የበዛላቸው ስኬት የሚባለው ነገር እነሱ ጋር ነው ያለው። በነፍስም በስጋም ነው ደግሞ። በስጋም ሁሉ ነገር ሞልቷቸዋል፣ በነፍስም እግዚአብሔርን አግኝተዋል። ግን እግዚአብሔርን እያሰቡት ለዘላለም ይኖሩ ስለነበር ለእግዚአብሔር መሠዊያ ሰራ አብርሃም ሲል ነው የምታዩት። ይስሐቅን ያዕቆብን ስታዋቸው ትልቁ ነገር መንፈሳዊ ህይወትን መጀመሪያ እሱን ነው አጥብቆ መያዝ። መንፈሳዊ ህይወቱ ያልጠበቀ ሰው ምንም ዋጋ የለውም፣ ፋይዳም አይኖረውም። የዓለሙ ቢሳካለት የሰማውን አያገኘውም። መንፈሳዊ ሲኮን ግን የምድሩንም ያገኘዋል የሰማውንም ያገኘዋል። ስለዚህ እንዲከናወንልኝ ምን ላድርግ? ይሄ ነው የትምህርታችን ኃይለ ቃል። አቋም ይኑርህ። የብዙ ሰዎች ችግር አቋም ማጣት ነው። አቋም የሌለው ሰው ደግሞ ይወድቃል። አቋም የሌለው ሰው ጸንቶ ሊኖር አይችልም። አቋም ያለው ሰው ከመጀመሪያ እስከ መጨረሻ አንድ አይነት አቋም። ብዙ ጊዜ አንዳንድ ሰዎች አይታችኋል፣ ዛሬ የሚያመሰግኑትን ነገ ይሰድባሉ፣ ነገ የሚሰድቡትን እንደገና ተነገ ወዲያ ያመሰግናሉ። አቋም የላቸውም።
ለነፍሱና ለህዝቡ በስጋ የሰጣቸው ከነአን ነው፣ በነፍስ የሰጣቸው ገነት ነው። ለኔና ለናንተም በስጋ የሚሰጠን ነገር ይኖራል፣ በነፍስም የሚሰጠን ነገር። እግዚአብሔር ማለት የስጋም የነፍስም አምላክ ነው። ብዙ ሰዎች የስጋ ነገር ኃጢአት አድርጋችሁ የምታወሩ ሰዎች አላችሁ፣ ያልገባችሁ። በገንዘብ ኃጢአት መስራት ነው እንጂ በሀብት ኃጢአት መስራት ነው እንጂ ሀብታም መሆን ኃጢአተኛ መሆን አይደለም። እንደውም እጅና እግር እያለው የማይሰራ ሰነፍ መሆን እንደውም ኃጢአተኛ የሚባለው እሱ ነው። በምትችሉት አቅም ለስራ መነሳት ያስፈልጋል። ለመማር፣ ለማወቅ፣ ለመመራመር፣ ለስራ መነሳት። ቁጭ የሚል ሰው የተዘጋ ቤት በለው። በገጠር የተዘጋ ቤት እንደውም ሰው ሲሄድ አናፍሱልኝ ይባላል። ከዚህ በፊትም ብያቸዋለሁ፣ እባክዎትን አናፍሱልኝ ይሄን ቤት፣ እንደውም መለሳለሁ፣ ከሶስት ቀን በኋላ ነው የምመጣው ዘመድ ጠይቄና እንደው እየገብ ከፈት እያደረጋችሁ አናፍሱልኝ። ምክንያቱም ቁንጫው አይቻልማ ሲመለሱ። የተዘጋ ቤት እንደዛ ነው። አይምሮ ከተዘጋ ደግሞ የሴጣን መጫወቻ ነው የሚሆነው። ሰይጣን ሰነፍ አይምሮ ደስ ይለዋል። ከዛ ሰዎች ይለወጡና ምን ሀኔተኛ ትሆናላችሁ። ጋሲፕ የሚባለው ይሄ ስለ ሰው ማውራት፣ እከሌ እኮ እንዲሆነች፣ እከሌ እኮ እንዲሆነ፣ እከሌ እኮ ተሰበረ፣ እከሌ እኮ እንዲሆነ፣ አሳዛኝ ነው። በተለይ በአሁን ዘመን ደግሞ ብዙ ሰዎች ስነ ምግባሩ ስለሌላቸው ገንዘብ ለማግኘት ሲሉ የማይባል ነገር የለም። ተነስቶ አንድ ዘፋኝ መንገድ ላይ ሲሄድ ሰዎች አጠገቡ መጥተው ሆያ ሆዬ አሉና ገንዘብ ለመኑት። ከዛ በኋላ መስኮቱን ዘግቶ አነጋገራቸው። ከዛ በኋላ ዜና ላይ ይቀርባልና እግዚአብሔር ከሞት አተረፈው ይባላል። አንተ ደግሞ ትቸኩላለህ ያለ ማየት። ችኩል ችኩል ትውልድ፣ ያልታደለ ትውልድ፣ የሚጠፋ ትውልድ እንዳትሆኑ የሚድን ትውልድ ሁኑ። የተዘጋ ቤት ቁንጫ ነው። የተዘጋ አይምሮ ደግሞ የሴጣን መጫወቻ ነው። የተዘጋ ልብ የዲያብሎስ መጫወቻ ነው። ራእይ 22ን ስትመለከቱ አምስት ውሾች ከሚላቸው አንዱ ሰነፎች ነው። ቁጭ ብለው ወሬ ብቻ የሚያወሩ፣ ቁጭ ብለው ስራ የማይሰሩ፣ እጃቸው ለስራ የማይነሳ፣ ቁጭ ብለው ሐሜትና ተንኮልን ብቻ የሚያረጉ ሰዎች አሉ። እንደዚህ አይነት ሰዎች ወደ አንድ ትልቅ ስኬት ሊደርሱ አይችሉም። ሊከናወንላቸውም አይችልም። የምድሩ ቢከናወን የሰማዩ አከናወንም። በዚህ ምድር ላይ ራሳቸውን ለእግዚአብሔር የሰጡ ጤዛ ልሰው፣ ድንጋይ ተንተርሰው፣ ዳዋ ጥሰው፣ ድምፅ አራዊት ግርማ ሌሊት ታግሰው፣ በየገዳሙ አክስት፣ አቃርብት፣ አናብስት፣ አነብርት ካሉበት ገብተው የወደቁ ራሳቸውን በመንፈስ ድሃ ያደረጉ እነዛ ደግሞ ብፁዓን ናቸው። የእናንተ አንዳንድ ሰዎች ስንፍናችሁ ነው እንጂ ጽድቃችሁ አይደለም። ስለዚህ የሰው ልጅ ወደ አንድ ደረጃ መድረስ አለበት። እግዚአብሔር በምድር የሚሰጠን ነገር አለ፣ በሰማይ የሚሰጠን ነገር አለ። ኢያሱ ዮርዳኖስን ተሻገሩ፣ ከነአንን እሰጣችኋለሁ፣ ምድሩን አወርሳችኋለሁ በስጋ። ምሳሌው ደግሞ ዮርዳኖስን ተሻግራችሁ ከነአን እሰጣችኋለሁ፣ ተጠምቃችሁ መንግስተ ሰማያትን አወርሳችኋለሁ፣ እሰጣችኋለሁ። ስለዚህ እንዲከናወንልን ምን እናድርግ? ለኢያሱ የነገረው እግዚአብሔር ነው። ለእኛም የሚነግረን እግዚአብሔር ነው። ስለዚህ ለኢያሱ የነገረው እግዚአብሔር እንዲህ የሚልን ቃል ነው። በሕይወት በእድሜህ ሁሉ ማንም አይቋቋምህም። በሕይወትህ በእድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆኑህ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም አለው። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። በሕይወት ዘመንህ በእድሜህ የሚቋቋምህ የለም። አልጥልህም፣ አልተውህም። ይሄ ነው አባታችሁ እግዚአብሔር። እንግዲህ የሚነግራችሁ መድኃኔዓለም ይሄንን ነው። አልተዋችሁም፣ አልጥላችሁም። ከሙሴ ጋር እንደነበርኩ ከእናንተ ጋር እሆናለሁ። ከኢያሱ ጋር እንደነበርኩ ከእናንተ ጋር እሆናለሁ። ለኢያሱ የሰጠው የእግዚአብሔር ቃል ተስፋ ነው። እኔና እናንተ ወደ እግዚአብሔር እስከመጣን ድረስ ተስፋ ከእግዚአብሔር ነው። ሰጪው እሱ ነውና የምድሩ እኮ አይደለም፣ የምድሩ ኃላፊ ነው። በሕይወት ዘመን ሁሉ አልተውህም፣ አልጥልህም። በእድሜ ዘመን ሁሉ የሚቋቋምህ የለም። ምንም ነገር ከእግዚአብሔር ጋር ከሆንን ደስ ያሰኛል። ግን አንድ ነገር ማድረግ አለብና
ዝም ብሎ ቋልተውም አልጠለህም አይደለም። ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ። ከሙሴ የሰራውን ስሰራ ማለት ነው ካንተ ጋር መሆኑ። ኢያሱ የሰራውን ስራ ስሰሩ ነው ከናንተ ጋር መሆኑ። ለሙሴ የሰጠሁትን የነገርኩትን ቃል ሁሉ ጠብቀው አድርገው የማልሁላችሁ ምድር ሰጣችኋለሁ ብዬ ነግሬዋለሁ። እሱ ለሞ የጠበቀውን ትእዛዙን የነገርኩትን ትእዛዙን ስማ፣ ጠብቀው፣ አድርገው ያኔ ይከናወንልሃል። ስለዚህ አንድ የሰው ልጅ ወደ አንድ ደረጃ ለመድረስ እግዚአብሔር ያስፈልገዋል። እግዚአብሔር የሌለበት ህይወት ሞት ነው። እግዚአብሔር ህይወት ስለሆነ እግዚአብሔር የሌለበት ህይወት ጦርነት ነው። እግዚአብሔር ፍቅር ስለሆነ እግዚአብሔር የሌለበት ህይወት ጨለማ ነው። እግዚአብሔር ብርሃን ስለሆነ ቤታችሁ ከጨለመ፣ ቤታችሁ ክፉ ከሆነ፣ ቤታችሁ ከመረረበት እግዚአብሔር ወጥቷል ማለት ነው። የወጣውን እግዚአብሔር በልመና መመለስና በረድኤት በቤቴ ይሁንልኝ ማለት ትልቁ ነገር እሱ ነው። ጸጋው እሱ ነው። በረከቱ እሱ ነው። ከማርያምና ከማርታ ቤት አልዓዛር የሞተው ጌታ በሌለ ጊዜ ነበረ። በመጣ ጊዜ ግን ህይወት ሆኖላቸዋል። እንባቸው ታብሷል። እግዚአብሔር ልመናቸውን ሰምቷል፣ አድምጧል። ስለዚህም ፈጽሞላቸዋል። ዛሬ እኔና እናንተም እንዲከናወንልን ምን እናድርግ? እግዚአብሔር ይናገራል፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ምንድን ነው ባፋችሁ ያለው? አሁን በሷፉ ላይ ይመጣው ምንድን ነው? ምን ይመጣል አፋችሁ ላይ? ዘፈን፣ መዝሙር፣ ምን ይመጣል አፋችሁ ላይ? ሐሜት፣ ምስጋና፣ ምን ይመጣል አፋችሁ ላይ? እርግማን፣ ምርቃት፣ ምን ይመጣል አፋችሁ ላይ? ውስጣችሁ ያለው ነው የሚወጣው። የዚህ ሕግ መጽሐፍ ከአፍህ አይለይ። አስበው የእግዚአብሔርን ቃል፣ ተናገረው የእግዚአብሔርን ቃል፣ ስማው የእግዚአብሔርን ቃል። ብዙ ጊዜ ችግር የሚሆነው የማይከናወነው ሰው ጸሎት ሲያቆም ነው። አይ ጸሎት ደግሞ አላቆምኩም የሚል ሲኗል። ጸሎት ማቆም ማለት ትክክለኛ ጸሎት፣ ሐሜት ውስጥ ወድቀሽ ቆመሽ እግዚአብሔርን አምላኬ ብትይ ጆሮውን ይይዛል እግዚአብሔር፣ አይሰማም። እግዚአብሔር ጆሮዬን ይዛል ያለበትን ቃል ትዝ ይላችኋል? ይይዛለሁ ጆሮዬን፣ አይሰማም። ጸሎት ንጹህ ልብ ይፈልጋል፣ የተሰበረ ልብ ይፈልጋል። በዚህ በኩል ሰይፍ ይዘህ በዚህ በኩል መስቀል ይዘህ አይሰማም። የዚህን የመጽሐፍ ቃል ግን ካፋት ላይ ይሄን ብትይዘው ግን እግዚአብሔርን ይዛል አሸናፊውን፣ የማይወድቀውን፣ የማይሞተውን ዘኢይመውት መዊ የሆነውን አሸናፊ የሆነውን ማህያዊ እግዚአብሔር ይዛል ይዛችኋል። ስለዚህ እንዲከናወንልን በህይወት ዘመናችን ሁሉ ወደ ቀኝም ወደ ግራም ማትበል ማለት ጽናት ይኑር፣ አቋም ይኑርህ። የብዙ ሰዎች ችግር አቋም ማጣት ነው። አቋም የሌለው ሰው ደግሞ ይወድቃል። አቋም የሌለው ሰው ጸንቶ ሊኖር አይችልም። አቋም ያለው ሰው ከመጀመሪያ እስከ መጨረሻ አንድ አይነት አቋም። ብዙ ጊዜ አንዳንድ ሰዎች አይታችኋል፣ ዛሬ የሚያመሰግኑትን ነገ ይሰድባሉ፣ ነገ የሚሰድቡትን እንደገና ተነገ ወዲያ ያመሰግናሉ። አቋም የላቸውም። ምክንያቱም የየዕለቷን ብቻ ነው የሚያዩት። ቅዱስ ጴጥሮስ ምንድን ነው ያለው? ሐዋርያው በረከቱ ይደርብንና እውር ማለት የቅርቡን ብቻ የሚያይ ነው ይላል። የስጋ እውርነት ትርጉም የለውም። የነፍስ እውርነት ግን የልብ ሁና እውርነት ግን ከባድ ነው። እውር ማለት የቅርቡን ብቻ የሚያይ ነው፣ የሩቁን የማያይ። ብዙ ሰዎች የቅርቡን ብቻ ነው የሚያዩት፣ እችን ብቻ እዚህ ጋር ያሉ። ስለዚህ ዛሬ የሚመሰገን ነገ ሰው ደግሞ ሁልጊዜ ልቡ ያለው ነው ከአፉ የሚተርፈው። ወደ ቀኝም ወደ ግራም አትበል አቋም ነው። አቋም ይኑርህ ነው። አቋም ይኑርህ ይኑርሽ ነው። አቋም ይኑረን ነው። አቋም የሌለው ሰው እንዳልኳችሁ ህልም የለውም። ህልሙ ደግሞ ቅዠት ነው የሚሆነው። ካለውም ህልም ቅዠት ነው የሚሆነው። ባለፈው ህልማችሁን አትከተሉ ባልኩት ቅዠት ማለት ነው። አንዳንድ ሰዎች ስለ ህልም መስሏችኋል። አይደለም፣ ስለ ህልም አይደለም። ተራ ሐሳብህን ተወው ነው። ተራ ሐሳብህን ተወው። ወደ ቀኝም ወደ ግራም አትበል። በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ነገራችሁ አሁን አሁን ወይም አይደለም አይደለም ይሁን ያለው ጌታ ኢየሱስ ክርስቶስ
ነገራችሁ አሁን አሁን ወይም አይደለም አይደለም ይሁን አለቀ። ቀጥ ብላችሁ ጽናት ነው ክርስትና በተለይ። ስለዚህ እድገት ላይ ስኬት ላይ እንዲከናወንልኝ ምን ላድርግ ስንል አንዱ ዓለመ ወላወል ነው። ዓለመ ወላወል የእግዚአብሔርን ቃል በአፋችን ሁሉ ጊዜ መያዝ ጽናት ነው፣ በክርስትና መጽናት ነው። አንዳንድ ሰው እግዚአብሔር መቅደስ ሄዶ ይለምናል፣ እንደገና ሄዶ ጠንቋይ ቤት ይሰግዳል። አይከናወንም። የሚከናወን ቢመስል ለጊዜው አይሆን። ሰይጣን ለጊዜው ገንዘብ ሊሰጥ ይችላል፣ ደም አስተፍቶ ግን ነው የሚገለው። ለልጅም አይተርፍም፣ አሲዱን ነው የሚለቅበት። ከእግዚአብሔር የመጣ ግን በረከት ለዘላለም ነው። ከስጋ አልፎ ነፍስን ያድናል፣ ህይወትን ያለመልማል፣ ልጆችን የበረከት ያደርጋል፣ ቤትን የቅድስና ቤት ያደርገዋል፣ ኑሮንም የተሳካ ያደርገዋል። እንዲከናወንልኝ ምን ላድርግ? አቶላውል አቶላዊ የጸና አቋም፣ በአንድ ነገር ላይ የጸና አቋም። አዎ አዎ፣ አይደለም አይደለም። የእግዚአብሔርን ቃል ደግሞ ሁልጊዜ በአፍህ ያዝ፣ ጸልይ ነው። አንብበው ነው መጽሐፉን። መጽሐፍ ቅዱስ እንድናነበው ነው እንጂ እንድናየው አይደለም የተሰጠን። እንድናነበው፣ እንድንስመው፣ እንድንሳለመው፣ እንድናምነው፣ እንድንቀበለው። ለሙሴ የነገርኩትን ሁሉ የነገርኩትን ብትጠብቀው ብትሰማው ይከናወንልሃል፣ ይከናወንልሻል። ወደ ግራም ወደ ቀኝም ካላላችሁ ይከናወንላችኋል፣ ይከናወንልሻል፣ ይሆንልሃል። ስለዚህ እግዚአብሔር ለኢያሱ የነገረው ይሄንን ነው። ህዝቡንም ይዞ ከነአን የገባው በዚህ መንፈስ ነው። እኛ ህዝብ ይዘን አይደለም፣ ራሳችንን ወደ አንድ ትልቅ ደረጃ ካደረስን ትልቅ ነገር ነው። የእስራኤላቸው ሐሳብ፣ የእስራኤል ሐሳብ ሁሉ፣ ህልማቸው ሁሉ፣ እይታቸው ሁሉ ከግብጽ የወጡበት እዛች ከነአን መግባት ነው። አላማ አለው። እዛ አላማ ለመድረስ ግን መንገዱ የትኛው ነው? እኔና እናንተ ዛሬ በህይወታችንም ይሆናል አንድ ቦታ ለመድረስ፣ በኑሯችን ይሆናል አንድ ስኬት ደረጃ ለመድረስ፣ በቤታችን ሊሆን ይችላል አንድ ሐሳብ ለመድረስ፣ በቤተ ክርስቲያናችን ሊሆን ይችላል። ቤተክርስቲያን ዓላማ አላት። ያን ቤተክርስቲያን ዓላማ የት ጋር አድርሰዋለሁ? ካህናት ይሄን ዓላማ የት አድርሰዋለሁ? እንደ ኢያሱ ህዝቡን ይዘን የት ነው የምናደርሰው? የኦርቶዶክሱን ህዝብ እንዴት ነው የምንይዘው? ወዴት ነው የምንመራው? ወዴት ነው የምናደርሰው? ካህናት ልንመረምር እኮ ይፈለጋል። ነገራችሁ አሁን አሁን ይሁን። ካህናት ከአፋቸው የህግ ቃል ይወጣ ዘንድ ነው እንጂ ሌላ ቃል ከአፋቸው ይወጣ ዘንድ አይገባም ነው ያለው በነቢዩ። ይሄን ህዝብ ይዘን እንደ ኢያሱ ወዴት ነው የምንመራው? ሙሴ የመራውን ህዝብ፣ ኢያሱ የመራው ዛሬም ያለው ህዝብ እስራኤል ነው። በነፍስ የተመረጠ ህዝብ ነው። ወዴት ነው ይዘነው የምንሄደው? እንዴት ነው ይዘነው የምንሄደው? ወዴት ነው የምናደርሰው? ከነአን ነው የምናደርሰው ወይስ በባህር እናሰጥመዋለን እንገለዋለን? ወይስ በዘንዶ ተበልቶ ያልቃል? በምድረ በዳ ውስጥ ያልቃል? በጣዖት አምልኮ ውስጥ ያልቃል? በቃዴስ በርኔ ይወድቃል? በቆላተ ዮሳፍጥ በአጋንንት ኃይል ረክሶ ቆሽሾ ይወድቃል? ወይስ ከነአን ይዘነው እንገባለን? አራት ነገሮች በምትሄዱበት ሁሉ ከእናንተ ጋር ነኝ ያለ እግዚአብሔር። አንድ ጽና፣ ሁለት አይዞህ፣ ሶስት አትፍራ፣ አራት አትደንግጥ። አንድ ጽኚ፣ ሁለት አይዞሽ፣ ሶስት አትፍሪ፣ አራት አትደንግጥ። በቃ በኑሮም በኢኮኖሚ ጉዳዮች ላይ እከሌ ተመረጠ እከሌ አልተመረጠም፣ በአሜሪካ በኢትዮጵያ በሌላ ሀገር በምትፈልጉት ሁሉ ትልቁ እግዚአብሔር ከእናንተ ጋር ነው። ጽኑ፣ አይዟችሁ፣ አትፍሩ፣ አትደንግጡ። ሁልጊዜ ከእናንተ ጋር ነኝ። እንዲከናወንላችሁ ለሙሴ የነገርኩትን አንደኛ፣ ለሙሴ የነገርኩትን ቃል ስሙ። ሁለተኛ፣ ጠብቁት። ሶስት፣ አድርጉት። አራት፣ ካፋችሁ አትለዩት። አምስት፣ አትወላውሉ። ያኔ ሁሉ ይከናወንላችኋል። እግዚአብሔር ሆይ ሁሉንም አከናውንልን። የበረከት ይወስጠን። የእናቴ ድንግል ማርያም ምልጃ ይለየን። የመላእክት ጥበቃ ከእኛ ጋር ይሁን። የቅዱሳን በረከት ሁሉ ይደርብን። በዚህ የሚሰሙህን ልጆችህን ሁሉ አንተ ባርካቸው፣ ቀድሳቸው፣ ከክፉ ነገር ሁሉ አርቃቸው፣ የልባቸውን ሐሳብ ፈጽምላቸው። እኔንም ባሪያህን የሚሰሙህን ሁሉ አቤቱ አምላካችን ሆይ በረድኤት በቸርነት ከሚያስፈራ ነገር ሁሉ ሰውረህ የበረከት እንድታረገን ቅዱስ ፍቃድህ ይሁንልን። አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ
ዛሬም ዘወትርም ለዘላለም አሜን። ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን።